ሰላም፣ እንዴት አደራችሁ? እንዴት ናችሁ? ኑ ቁርስ እንስራ። ጨጨብሳ ነው የምሰራው። ሰርቼ ያውቃለሁ ከዚህ በፊት፣ ግን በደንብ አርገሽ አሳይን ከእንደገና ስላላችሁ ነው። እንደገና ደግሞ ሌላ ዱቄት ስለቀየርኩ፣ ይሄ ጤፍ ይመስላል ግን አይደለም። ዩቱብ ስለማይከፍ ላይ ለእናንተ ስል አሳይ ነው። ማሳየት ክልክል ነው ይላሉ፣ ግን ብዙ ሰው ስለማያየው ምንም ችግር የለም። ኪንግ አርተር የሚለው ነው ይሄ የኔ ሆል ግሬን 100% ሆል ግሬን ነው። ጤፍ ነው የሚመስል። በጣም ቆንጆ ነው። ዳቦውን ቆንጆ ነው። ያው ብዙ ጊዜ አይገኝም፣ ከፈለግነው ሱቅ አይገኝም እንጂ ቆንጆ ነው። እና ከዚህ ጋር ምንም ነገር አልተጠቀምኩም። እናንተ ከፈለጋችሁ ጨው መጠቀም ትችላላችሁ። ጨው ብቻ ነው የሚያስፈልገው፣ ጣፋጭ ነገር አያስፈልገውም። ውሃ ብዛቱን በቤተሰባችሁ መጠን መለካት ትችላላችሁ። እኔ ለቤተሰቤ ብዙ ስለሆንን ለቤተሰቤ በሙሉ ነው የምጋግረው እና ብዙ ነው። አሁን ማቅጠን አለብኝ። ላቅጥን። እሺ፣ አቅጥኛዋለሁ። አሁን ይሄ ቆንጆ ነው። ሌላው ድስታችሁ ሚይዝ ከሆነ ወይም የምትጋግሩበት ምጣድ፣ ከዚህ ጋር ዘይት መጠቀም ትችላላችሁ። በደንብ መቀላቀል ወይም ድስቱን መቀባት ትችላላችሁ ማለት ነው። አሁን ይሄን አንስቼ በዚህኛው በጭልፋው እየጨለፍኩ ነው የምጋግረው። እንሄድ ወደ ድስቱ። እሺ፣ ወደ መጋገሪያ ምጣዱ ወደ ድስቱ አልኩ ቅድም ተሳስቼ። እንደ ስፋቱ ጭልፋውን መጨለፍ ትችላላችሁ፣ እንደ ድስታችሁ እንደ ምጣዳችሁ ስፋት ማለት ነው። ቀስ ብላችሁ የበሰለው መጀመሪያ ይነሳል። ስታዞሩት ይታያል። ስለደመቀ ምድጃው በደንብ ማስፋት ትችላለሁ ማለት ነው። በቃ ይበስለልናል። ይሄ እንጠብቀው። ይሄው በስሎልናል። እንደዚህ እንከረብተዋለን። ይብሰልልን። አሁን አልከድ ነው ደረቅ እንዲል በጣም ለስላሳ እንዳይሆንብን። ፍትፍት ወይም ጨጨብሳ ሲሰራ ደረቅ ሲል ነው ጥሩ። እና የከደንኩት ነጭ ሆኖ ሊጥ እንዳይሆን፣ ከላይ ነጭ ከሆነ ስንጋግር ሊጥ ነው ማለት ነው። ነጭ ከሰራብን ንጹህ ውሃ እርሾ የሌለው እንደዚህ ከሌላ ቪዲዮ የሰርቸዋለሁ ወይ ማየት ትችላላችሁ ማለት ነው። ፍትፍት ብዬ ነው የሰራሁት የቂጣ ፍትፍት እና ረጭተ ንጹህ ውሃ እንደገና ማብሰል ይቻላል። አሁን ግን ይኸው እንደዚህ ብሎ ይብሰልልን፣ ደረቅ እንዲል እንፋሎቱ እንዲወጣ ማለት ነው። ሌላው ይኸውላችሁ እንትን ጨጨብሳ ሳይሆን ፈጢራ የሚባለውን ልሰራ ነው። ፈጢራ ልጄ ትወዳለች። ቅቤ ወይም በርበሬ ሆኖ ስለማትፈልግ አሁን እንዳታየኝ ለስታውን ቅቤ እንደዚህ አቅልጬ ጨምረውና ቀላቅዬ ለሱ አረግላታለሁ። ፈጢራውንም በጎን ሰርቼ ላሳያችሁ ነው ማለት ነው። ፈጢራ ያምንትን እንዳይቆረስብን ቶሎ ብለን ለስላሳ እንዲሆን ነው መከርበት ያለብን። ይሄን ተጠንቅቀን ማለት ነው። በጣም ለስላሳ ነው መሆን ያለበት። ይበቃዋል። ይኸውላችሁ። እሺ፣ ቂጣችን እንደዚህ እየቆረስን እናስቀምጠዋለን። ተጉርሻ አነስ ያለ ወይም የልጅ ጉርሻ የሚያክል እንደ ፍላጎታችን እንቆራርሰዋለን ማለት ነው። እና ዛሬ የምሰራው በሁለት አይነት ነው። አንድ በዘይት ይኸውላችሁ፣ ዘይት የተነጠረ ዘይት አለኝ። አንዱን ደግሞ በቅቤ ያው አንዱን ነው ማሳያችሁ። ያው ይሄን ከሁለት ከፍዬ ቅቤ አለኝ። ከዚህ ቅቤ መግዛት የምትፈልጉ ወንደላጤዎች፣ መስራት የማትችሉ እናቶች የሚሸጥ አለ። እና አሁን ዘይቱን እንደዚህ ይጠቀማለሁ ከድስቱ ቆይ አይ አይ ይኸውላችሁ ምግባችን ይህን ይመስላል። ይሄ ፈጢራ የሚባለው ማር አድርጌበታለሁ ገና እንዲቀልጥ ብዬ ያለ ይታወቃል። ማሩ ትንሽዬ አይብ ደረቅ ያለ ዝም ብዬ ከላይ ለአይን ለመልክ ነስነስ አደርግበታለሁ። እንደዚህ አድርጌ እናንተ መጠቀም የለባችሁም። አይብ ከቻላችሁ አይብ፣ ሳውር ክሬም የምትወዱ ከሆነ ቅባቱ ካልከበደን አይከብደንም ካላችሁ ሳውር ክሬም ትንሽዬ አድርጋችሁ እንደዚህ መጠቀም ትችላላችሁ። ይሄን ይመስላል የዛሬ ቁርሳችን።
እና ከዚህ በፊት ሰርቻለሁ የሚፈልግ ሰው ስላለ ነው የሰራሁት ዛሬ እና የጠቆረ ዱቄቱና ኮራሪማው ነው በበርበር የብቻ ብታረጉት እና ያኛውን የፍርኖ ዱቄቱን የዳቦ ነጩን ብታረጉት ለከለር በጣም ያምራል። ይሄ ግን ለጤናችን ነው። ሌላው ያላችሁን እንጂ ቪዲዮ ያየነውን ሁሉ መስራት የለብንም። በምንችለውና አሰራሩ ነው ዋናው። እንዴት እንሰራዋለን የሚባለው መትዱን ነው እንጂ የምንጠቀምበትን ነገር ግዴታ መሆን የለበትም። እና እኔ ለማንኛውም ለጤና ተስማሚ ነው ብዬ በማስበው በምችለው መንገድ ነው የምጠቀም። እና ይሄን ይመስላል። ተጠቀሙበት፣ አሪፍ ነው። ፈጢራ እና ጨጨብሳ አንድ ላይ ሰርች ያሳያችሁ። ምራቄን እየዋጥኩ ነው እኔ ምግቡን እያየው፣ እናንተም በአሻጋሪ ይቅርታ ተጠቀሙበት፣ ሞክሩት። እና ምድጃውን ረስቸው። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ፕሊስ ታምሳፕ የሚለውን ንኩት። ታምሳፕ ማለት ምን ያቀታል? ስንት ሰው አይቶት ታምሳፕ። ግን እኔ ያደረግኳትና ወይ አንድ ሰው ወይ ሁለት ሰው፣ እነሱንም አውቃቸዋለሁ ማን እንደሚያደርግ። እና ፕሊስ አድርጉት። ይሄ ምንም ኮስት የሚያረጋችሁ ምንም ነገር የለም። እና በሉ ሰላም ሁኑልኝ።